ዛሬ የተለያዩ የፈጠራ ስራ ባለቤቶችን እዚህ ጋብዘናል። 275 እንጀራ በሰዓት የሚጋግር ያለ ምንም የኤሌክትሪክ ኃይል የነዳጅ ኃይል የሰው ኃይል የሚሰራ ነው። የትምህርት ቤትና የወላጆችን ጋፕ መሙላት ነው። ስለሰውየው የተለያዩ ሞሽኖችን ለርን አድርጋ አንደርስታንድ ማድረግ ይችላል። በሮቦት እግር ኳስ ነው የጀመርነው። አንዲ ሚጋዋት መቀነስ ይቻላል። መምህራንም ሆነ አስተዳደር አካላት የትምህርት ጥራት ላይ ብቻ ትኩረት ያደርጋል። ከአካባቢያቸው ወይ ከተመለከቱ ችግር በዘርፉ ስለሚነሳ ችግር ፈቺ ናቸው። አላማችን ከብር ያለፈ ነው። የገበያ ትስስርን የሚፈጥር ምንም አካል ስለሌለ ቴክኖሎጂ ኢንኩቤሽን ማዕከል ምንለው አሁን እሱም በዚህ አመት ስራ ይጀምራል። ሰላምታችን በያላችሁበት ድረሳችሁ በየሳምንቱ ወደ እናንተ የሚደርሰው የነገን ዛሬ ፕሮግራማችን ጀምሯል። ዛሬ የተለያዩ የፈጠራ ስራ ባለቤቶችን እዚህ ጋብዘናል። ስለ ፈጠራ ስራቸው የፈጠራ ስራው የሚሰጠው ጥቅምና እስከዛሬ ድረስ የተሰሩ የተለያዩ የፈጠራ ስራዎች ወደ ተግባር በምን መንገድ እንደገቡና ሌሎች ሐሳቦችን ያንሳን ቆይታ እናደርግ ይሆናል። ፕሮግራም በመምራት ሀያት ፈንታብሪያችሁ ቆያለሁ። አብራችሁን ቆዩ። ሁላችሁም አፍራችሁ ስለመጣችሁ በጣም አመሰግናለሁ። ቀደም ሲል ያው እንደገለጽኩ ዛሬ የምናወራው ስለ ፈጠራ ስራዎች ነው ብለናልና እናንተ እንግዲህ ደግሞ የተለያዩ የፈጠራ ስራ ባለቤቶች ናችሁና ቅድሚያ አንድ ሴት ብቻ ስላለች ለሷ እድል እንድስጥና ምንድነው እናንተ የሰራችሁት ነገር ቤት ይሄ? የፈጠራ ስራው የኔ ግሌ አይደለም የመስሪያ ቤቱ ነው። ተጥቅል የውሃ መሳቢያ ወይም ፓምፕ ነው የሰራነው። ያው ቴክኖሎጂው ምንድነው የሚያደርገው? ከወራጅ ውሃን እየሳበ ወደ ከፍታ ቦታ የሚወስድ ነው። ያለ ምንም የኤሌክትሪክ ኃይል የነዳጅ ኃይል የሰው ኃይል የሚሰራ ነው። አውቶማቲክ የእንጀራ መጋገሪያ ማሽን ነው። በተለያየ ካፓሲቲ ወይም በተለያየ የማምረት አቅም የሚሰራ ዘለማዳዊውን የምጣድ የመጋገሪያ ምጣድ የሚቀይር 275 እንጀራ በሰዓት የሚጋግረውን ነው። በራሱ የሚጋግር ማለት ያው የተለምዶ አይነት እንጀራ ቅርጽ የለውም፣ ክብ አይደለም። አራት ማዕዘን እንጀራዎች ናቸው የሚሆኑት። በትልቅ በርሜል የሚመስል ትልቅ ድረም መጋገሪያ ይኖረዋል። እዛ መጋገሪያው ላይ ሊጡ አውቶማቲካሊ ይረጫል። ቅጥነቱን፣ ውፍረቱን ነጭ እንጀራ ከጥቁር እንጀራ መደባለቅ በዳይመንድ በስትራይፕ መልክ እንዲሁም ሙሉ ጥቁር እንጀራ ሙሉ ነጭ እንጀራም በመጋገር በሚያስችል ሁኔታ ሆኖ ከፊት ለፊቱ በሚወጣበት ጊዜ የወጣውን ትኩስ እንጀራ የሚዘነጥቅ ስፋት ያለው እንጀራ ነው የሚሆነው። ይህን ስፋት ያለው እንጀራ በመስመር የሚዘነጥቅ ይኖራል። እሱን ተሰንጥቆ እንዳለቀ የሚሸነሽን ይኖራል። ከዛ በኋላ የማሸጊያ ሊንፍሌቶች አሉ፣ የፕላስቲክ ወይም የወረቀት የኬክ ማሸጊያ አይነቶች፣ በእነሱ ስር ያልፋል። እያንዳንዱ እንጀራ ይደራረባል ከአንድ ላስቲክ አንድ እንጀራ ጋር እንደ ቶርታ ይታሸጋል። አንደኛው የማሸጊያ ሁኔታ፣ ሁለተኛው ደግሞ ኖርማል በሮል መልክ ያ የተሰነጠቀው እንጀራ ረጅም እንደሆነ እንደ ጨርቅ አሊያም ደግሞ እንደ ሶፍት ይጠቀለልና በሌላ ፓኬጅ ውስጥ ይገባና ለተጠቃሚው ጥራት ባለው መንገድ ይቀርባል ማለት ነው። ስለዚህ አሁን እዚህ ጋር የሰው ልጅ ድርሻ የሚሆነው ሊጡን ብቻ ማቅረብ ነው ማለት ነው። ያው እንደ ተጠቃሚው አይነት ሞዲፋይ አድርገን እናቀርባለን። ለቤት ውስጥ ተጠቃሚዎች ምናልባት ከአንድ ባሊ ወይም ከአንድ መያዣ በላይ ስለማይጋግሩ የመቀላቀያው የማብኪያው የምናምን መንገዶቹን እናስቀራለን። ዋጋም እንዲቀንስ እንጀራ ለሚያከፋፍሉ ለሚሸጡ ሙሉ ፕሮሰሱን ይሸፍናል ማለት ነው። ሙሉ ፕሮሰሱን ይሸፍናል። ከማብኪያው ምንም የሰው ንክኪ ሳይኖረው እንጀራውን እንዲወጣ ይደረጋል ማለት ነው። ይህን ፕሮጀክት ከሰራችሁት ከምን ያህል ጊዜ በፊት ነው? ቤቲ ሁለት ጊዜ ነው የሰራ ነው። አንደኛው ያው ለዝም ብለን እንደሚሰራ ቼክ ለማድረግ፣ ሁለተኛው ግን ከሁለት አመት በፊት ነው የሰራ ነው። ሰለሞን ወደ አንተ ልምጣና ምንድን ነው አንተ የሰራኸው? የአንተ የፈጠራ ውጤት ምንድን ነው? የትምህርት ቤት መተግበሪያ ወይም ስኩሊንግ አፕሊኬሽን የሚባል ነው። በትምህርት ቤትና በወላጆች መካከል ያለውን ጋብ ሞልቶ በትክክሉ የትምህርት ፕሮሰሱን ሰፖርት ማድረግ የሚችል ነው። የትምህርት ቤቱን ዳታ አያያዝ ዲጂታላይዝ ማድረግ ወይም ጊዜው በፈቀደ መጠን ማሻሻል ነው። በዋነኛነት ደግሞ ሌላኛው የትምህርት ቤትና የወላጆችን ጋፕ መሙላት ነው። ብዙ ጊዜ ልጆች ጠፉ የሚባሉ ዜናዎች እንሰማለን። ትምህርት ቤት የሚያውቀው ቤት እንደሆኑ ነው፣ ቤተሰብ የሚያውቀው ትምህርት ቤት እንደሆኑ ነው። መሀል ላይ የሚገናኙበት ሚንስ የለም ማለት ነው። ስለዚህ ይህንን ነገር ባጠበበ ሁኔታ በተለምዶ አሁን ላይ ያለው ይሄ ኮሚኒኬሽን ቡክ የሚባለው ነው። እሱን ኮሚኒኬሽን ቡክ በተሻለ ሁኔታ መምህራን ቀጥታ ቤተሰቦችን የሚያገኙበት ሚንስ ነው የፈጠር ነው።
ብዙ ጊዜ እንግዲህ የፈጠራ ሐሳቦች መነሻቸው የሚሆነው በአካባቢያቸው የተመለከቱትን ችግር ምክንያት አድርገው ምንጭ አድርገው ነው የፈጠራ ስራዎችን የሚሰሩትና የእናንተ መነሻ የሆናችሁ ነገር ምክንያት የሆናችሁ ነገር ምንድነው? ቤቲ ይሄ ስራ የተሰራው በሪሰርች ኤንድ ዴቨሎፕመንት ቲም ነው እና የቲሙ ዋነኛ አላማ ችግር ፈቺ ምርምሮችን ማድረግና ሰርቶ ማሳያዎችን ደግሞ ሰርቶ ለህብረተሰቡ ተደራሽ ማድረግ ነው። ስለዚህ እኛ ይሄንን ስራ ስንሰራ ያው ብዙ ጊዜ ስንመለከት ወደ ይሄ ወንዝ አካባቢ የሚኖሩ ሰዎች እንዲዳገት ወጥተው ምን ብለው ከወንዝ ውሃ ሲቀዱን እንመለከታለን። በተለይ ደግሞ ግብርና ላይም እዚያ ጠገቡ የእርሻ መሬት እያለገን ያንን ውሃ ማውጣት ባለመቻላቸው ውሃ ወይ ከሌላ ቦታ ወይ ደግሞ በፓምፕ ሲወስዱ እንመለከታለን እና ይሄ ቴክኖሎጂ ያንን ችግር ይቀርፋል ብለን ነው። በቅርበት ውሃዎች ወንዞች ሊኖሩ ይችላሉ፣ ነገር ግን እነሱን ወንዞች ተጠቅመው ማልማት ላይ አይሆንም ማለት ነው። ስለዚህ ለመስኖ ስራ ከፍተኛ አስተዋጽኦ ያለው ይመስለኛል እናንተ ስራ። አዎ ለመስኖ ስራ አጥቶ ወደ 15 ልጆች ጠፉ አይነት ወሬ ሰማን መኪና ውስጥ ማለት ነው። ጠፉ ትምህርት ቤቱ እንዴት ያቀም እንደዚህ አይነት ኮንቨርሴሽን ነበር መኪና ውስጥ የነበረውና ይሄ እንደመነሻ ሐሳብ ሆነ። መጀመሪያም ግን አላማው ነበር፣ ምክንያቱም የኛ የትምህርት ፕሮሰስ ቴክኖሎጂ ምን ለምን ለመጥፋት ፕሮባቢሊቲው ትንሽ ነበር እኛ በነበርንበት ታይም ኢቭን በእኛ እድሜ ከኛ በፊት የነበሩት ደግሞ በደንብ በተሻለ ማለት ነው። አሁን ላይ ያለው ብዙ ነገሮች ማየት ይቻላል፣ ሶሻል ሚዲያ አለ፣ ብዙ አይምሯቸው መረበሽ የሚችሉ ነገሮች አሉ። ስለዚህ ቤተሰቦች መሃል ላይ ሆነው መቆጣጠር የሚችሉበት ሜንስ መፍጠር አለብን። ስለዚህ በአጋጣሚ እየሰማችሁት ወሬ ነበር ይሄን ሐሳብ? አዎ በአጋጣሚ ይሄን ሐሳብ ሰማን። ከዛን ደግሞ አንድ ጓደኛዬ ለምንድን ነው የትምህርት ፕሮሰሱን ከኛ የተሻለም ነገር ማን አደረገው እንዴት? ምክንያቱም ገብተን አናስተምርም፣ ምክንያቱም ፕሮፌሽን ይጠይቃል። ስለዚህ ማድረግ የምንችለው ነገር በምንችለው ሰፖርት ማድረግ ነው። ይሄን ሐሳብ ነገረኝ። ከሱ ጋር ከሱ ሐሳብ ተነስተን እኛ ዴቨሎፕ ማድረግ ስራውን ሰራን። ከትምህርት ቤቶችና ከወላጆችም ግንኙነትን ባለፈ ጥሩ የሆነና ጠንካራ ክትትል ካለ በመምህራንም በወላጆችም ማለት ጥሩ የሆነ ዜጋም የማፍራት ሂደት ላይ ከፍተኛ አስተዋጽኦ ያለው ይመስለኛል። መምህራን ከትምህርቱ ባሻገር አድሚኒስትሬቲቭ በሆኑ ነገሮች ላይ ይጠመዳሉ። አቴንዳንስ ለመያዝ ሊስት ማዘጋጀት ስራ ነው። የተማሪው ማርክ ሊስት ማዘጋጀት እሱ ራሱ የቻለ ስራ ነው። እዚህ ክላስ ከላይ የተመደበው ወረቀት ላይ ማዘጋጀት ስራ ናቸው። ስለዚህ መምህሩ ለትምህርት ከሚዘጋጅበት በተጓዳኝ ለነዚህ ነገሮች የሚያጠፋው ጊዜ ይበልጣል ወይም እኩል ይሆናሉ። አሁን የኛ አላማ ምንድነው? መምህሩ ትምህርት የሚያስተምረውን ትምህርት መዘጋጀት ላይ ብቻ ትኩረት እንዲያደርግ ነው። ሁሉ ነገር ተዘጋጅቶለታል። የኛን አፕሊኬሽን በመጠቀም ትምህርት ቤቶች ዳታቸው መያዝ ይችላሉ። ተማሪ ውጤት ከተሞላ በኋላ የሚቀመጥበት ስቶሬጅ አለ። ያንን ውጤት ወዲያውኑ ለቤተሰብ ማሳወቅ ስራ እንሰራላቸዋለን። ስለዚህ ቤተሰቦች ጋር ቀጥታ ፊዚካሊ ሳይገናኙ ግን ጓደኛ ሆነው ተዋውቀው ከመጨረሻው መቀጠል ይችላሉ። ዮናስ ሳንተስ መነሻ የሆነ ነገር ምንድን ነው? መነሻ የሆነኝ አብዛኛው ጊዜ ቤት ውስጥ እንጀራ ሲጋግሩ ሰዓት ጠብቀው ነው። በፈለጉት ወቅት ላይ የኤሌክትሪክ ኃይል በበቂ ሁኔታ አይገኝም። ሌሊት ላይ የመጋገር እየከደኑ እየከፈቱ መጋገር ብዙ ነገር አለ። ይሄ ደግሞ የኤሌክትሪክ ፓወር ሾርቴጅ ያመጣል። ያንተ ማሽን ግን በምንድን ነው የሚሰራው? ኤሌክትሪክ አይጠቀምም? ኤሌክትሪክ ይጠቀማል፣ ግን በጣም ለምሳሌ ይሄ አሁን 275 እንጀራ በሰዓት ይጋግራል ይመለሽ። በአንድ ሰዓት ውስጥ 20 ኪሎዋት ነው ጠቅላላ የመሳሪያው የሚፈጀው። ይሄኛው ግን 3.5 ኪሎዋት ነው የነባሩ ምጣድ ማለት ነው። ነባሩ ምጣድ በአራት ደቂቃ ውስጥ ሊጋግር የሚችለው ሞስት ፕሮባብሊ አንድ እንጀራ 3 እጥፍ ይቀንሰዋል የኤሌክትሪክ ፓወሩን ማለት ነው። በአንድ ኪሎዋት አንድ እንጀራ መጋገር ይቻላል። ተመልካቾቻችን የተከታተላችሁት የምትገኙት የነገን ዛሬ ፕሮግራማችን ነው። ስለ ፈጠራ ስራዎች የተለያዩ ሀሳቦችን እያነሳን እየተወያየን ነው። ስለ ፈጠራ ስራ ስናወራ እንግዲህ አብረን የምናነሳው አይኮግላብ ኢትዮጵያን ነው። በዓለም ላይ ብቸኛዋ ዜግነት የተሰጣትና ከ65% በላይ በኢትዮጵያውያን እንደተሰራች የሚነገርላትን የሶፊያ ሮቦት በመስራት ከፍተኛ ድርሻ ነበራቸው። ሌሎችን በርካታ ስራዎችን እየሰሩ ነው። ቆይታ አድርገናል። እሱም ተከታትለን እንመለስ። አይኮግላብ በ2013 ነው የተጀመረው ኢትዮጵያ ውስጥ ማለት ነው፣ በኢትዮጵያን ፋውንደርስ በእኔ ማለት ነው። ቤዚካሊ አላማው ምንድን ነው? የኢመርጂንግ ቴክኖሎጂ የሚባሉ አሉ። እንዴት
እነዚህ ኢመርጂንግ ቴክኖሎጂዎች አይር ኦፍ ታይም እንዴት ቀድመን ወደ ሀገራችን ኢንትሮዲውስ ማድረግ እንችላለን የሚል አይዲያ ይዘን ነው የተነሳ ነው። እንደ ሰው ልጅ ማሰብ የሚችል አናላይዝ ማድረግ የሚችል ኤግዛክትሊ የሰውን ኦር ቢዮንድ ዛት መስራት የሚችል ሶፍትዌር ዲቨሎፕ ማድረግ። ምስጋና ይባላል። እሱን ምስጋና እኔ ጓደኛሞች ነን እና እንደዚህ አይነት ካምፓኒ ያቋቋም ነው አርቲፊሻል ኢንተለጀንስ ላይ ነው የሚሰራው አድቫንስድ ነገሮች የመሳሰሉት ነገሮችን ሲተጋግስልኝ በጣም ኢንተረስት አደረብኝና ቼክ ላረጋቸው ነበር የሄድኩት። እና it was really በጣም የሚያስቅ ነበር። ትንሽዬ ቁርቁሮ በጣም ትንሽዬ ቁርቁሮ ቤት ናት ሱቅ የምትመስል አይኮግና ብሬ ማቋቋም ስለፈለኩኝ ጆይን አደረኩኝ። አንድ 6 ወር ከቆየን በኋላ ያን ጊዜ ስማችንም አይኮግ አልነበረም። ጊዜያዊ ስማችን የነበረው አዲስ AI ላብ ነበር። ከዛ በኋላ ነው አይኮግ ያለው። አይ ሮቦቲክስ የመሳሰሉትን ትሬኒንጎች ለመስጠት ሰመር ካምፕ ውስጥ ተጠቃለው ነበር እና ይህንን ሰመር ካምፕ ፕላን ባረኩበት ጊዜ አይኮግ ላብስ የሚባል ድርጅት አለ AI እና ሮቦቲክስ ላይ የሚሰራ እነሱ ነው አናግሪያቸውም ተብዬ ወደ ቢሮ መጣ ማለት ነው። ከዛ በኋላ ከዛ ጀምሮ እንዴት ነው አንድ ላይ መስራት የምንችለው የሚለውን አንድ ላይ እያሰብን ቆይተን አሁን አይኮግ ኤኒዋን ካን ኮድ ሚ ፎር ዘ ፕሮጀክትን ከሁለት ዓመት በፊት ሰርተናል ማለት ነው። ቴክኖሎጂዎችን አይቶ ከጊዜ በቅርቡ መጀመር ስለማንችል ስላልቻለን አሁን መታየው በቢሊየንስ ኦፍ የሚቆጠር ዶላር ኮስት የሚያደርጉ ሞባይሎች በእጃችን አለ ማለት ነው። አይኮግላብም እንደነዚህ አይነት ቴክኖሎጂዎች አይዲያ አዳዲስ አይዲያ የሚፈጥሩ ልጆችን ኢንኩቤት እያደረግን የተለያዩ የሚያመጡትን ሀሳቦች ማቴሪያላይዝ ኦር ፕሮዳክታይዝ ካፒታላይዝድ እያደረግን ኢኮኖሚ ላይ የራሳቸው ሚና እንዲጮት የማድረግ ስራ ከመቶ ፕላስ በላይ ሰራተኞች አሉት በአሁኑ ሰዓት ማለት ነው። ሶ ቤዚካሊ ቴክኒካል እና ስታፎች ይኖሩታል ማለት ነው። ስታፍ የተለያዩ ስራዎች ቢዝነስ ሜንቶር ሊያደርጉ ይችላሉ ኤንድ ዲፍረንት አካውንታንት የተለያዩ ስራዎች ሊሰሩ ይችላሉ። ከተለያዩ አለማቶች ላይ ፕሮጀክቶች እየወሰድን ዲቨሎፕ እናደርጋለን ማለት ነው። ያ ማለት ኤክስፖርተር ነን ማለት ሶፍትዌር ነው ኤክስፖርት የምናደርገው ማለት ነው። ሶፊያ ሮቦት የሃንሰን ሮቦቲክስ ውጤት ናት። የኛ ስራ የነበረው የሶፊያን የኮግኒቲቭ ፓርት ዲዛይን ማድረግ ሶፍትዌሯን ቢልድ ማድረግ እና ኮንቲኒውስሊ ከእነሱ ጋር ኮሚኒኬት እያደረግን የመስራት ስራዎች ነው የሚሰራው ማለት ነው። በአሁኑ ሰዓት 12 ፕሮግራመሮች በቋሚነት ሶፊያ ሮቦት ላይ ይሰራሉ ማለት ነው። ስለዚህ ፎር ዘ ፓስት 4 ዓመት ሶፊያ ሮቦት ላይ ስንሰራ ነበር። አይን እና ድምጽ በመጠቀም ቮይስ እና ኢሜጅ ተጠቀምና አሁን ያለውበት ቦታ ለምሳሌ የሚቲንግ ሩም ነው እዛ ጋር እንደዚህ ያለ ኩባያ አለ ካፍቴሪያ ነው ያለውት የሚሉት ነገራቶች ኢቨንት አክቲቪቲ ሪኮግናይዝ እንድታደርግ በእኛ ልጆች ዲዛይን ተደርጎ ተሰርቷል። ሌላኛው ኢሞሽኖችን አንደርስታንድ ታደርጋለች። 67 ኤክስፕሬሽኖች አሉ የሰው ልጆች የመረጥናቸው ማለት ነው። እያኮረፈ ነው ኦር አዝኗል እነዚህ ነገራቶችን ከኢሜጅ ብቻ ከምታየው ብቻ ስለ ሰውየው የተለያዩ ኢሞሽኖችን ለርን አድርጋ አንደርስታንድ ማድረግ ትችላለች ማለት ነው። እነዚህ እንጂኖች እዚህ ነው የተሰሩት። Do you know where you are? Of course. I'm in New York City and I'm on my favorite show, The Tonight Show. ሶፊያ ለምሳሌ እኔ የተናገርኩት ነገር ትቀዳውና ሪፕሌስ አድርጋ በሴት ድምጽ እንዲያወራ ማድረግ ኦር በታዋቂ ሰዎች ኦባማ እንዲያወራ ኦር ትራምፕ እንዲያወራ የማድረግ ቮይስ ሪፕሌስመንት አይነት ስራዎች ከዚህ በፊት ሰርተናል። ሮክ ፔፐር ሲዘርስ ሹት አይ ዋን ዚስ ኢዝ ኤ ጉድ ቢጊኒንግ ኦፍ ማይ ፕላን ቱ ዶሚኔት ዘ ሂውማን ሬስ። አይኮግ ኤኒዋን ካን ኮድ ውስጥ የተለያዩ ወርክሾፖችን እናካሂዳለን። ከዩኤስ ኤምባሲ ጋር በመሆን የገርልስ ካን ኮድ ፕሮጀክት ላይ የነበሩ ሴት ተማሪዎችን 100 ሴት ተማሪዎችን በ10 ሳምንት ተከታታይ ስልጠናዎችን ሰጥተናል። ከዛ ባለፈ ከትምህርት ቤቶች ጋር በመሆን አፍተር ስኩል ፕሮግራሞችን እናስተምራለን፣ ሰመር ካምፖችን እና እንዲሁም ደግሞ ለፐብሊክ ትምህርት ቤቶች ነጻ የሆኑ ወርክሾፖችን እንሰጣለን ማለት ነው። ሶፍትዌራችን የኛ የነበረው የዩዘሩን እንትን ዳታ ይወስድና ምን አይነት ሙዚቃ ነበር በተደጋጋሚ ሲሰማ የነበረው፣ ምን አይነት ዘፋኞች ይመቹታል የመሳሰሉት። ስለዚህ ከዛ በኋላ የነሱ ካምፓኒ አዲስ አልበም ሲያሳትም በሰውየው ምርጫ ፕሪፈር
ሪፈረንስ እየወሰደ ይሄ አዲስ ወጥቷል ይሄ አዲስ ወጥቷል ይሏል ኢስት አፍሪካ ላይ ማለት ነው። ያን ጊዜ ደግሞ የዛሬ 5 አመት ታሪክ ነው ማውራልሽና ኖ ዋን ኤአይ ካምፓኒ አፍሪካ ላይ አልነበረም ኢንታይርሊ መስራት ይቻላል ሚሊዮን ምነት ያሳደረ ነው በዛች ፕሮጀክት ነበር። አስር ከተሞች ለኢትዮጵያ ላይ እድሜያቸው ከ18 እስከ 28 ለሆኑ ታዳጊ ወጣቶችና ተማሪዎች እንዲሁም ደግሞ ስራ ፈጣሪዎች ትሬኒንጎችን በመስጠት ከዛ ደግሞ ኢንቨስተሮች ጋር እንዲገናኙና ሲድ ፈንዲንግ እንዲያገኙ በማድረግ ላይ ሰርቻለሁ። አካባቢያቸውን ፕሮብለም ሶልቭ ሊያደርግ የሚችል ፕሮዳክት አምርተው እኛ ደግሞ ትሬኒንግ ቴክኒካል ኤንድ ፋይናንሻል ማርኬቲንግ የተለያዩ ትሬኒንጎችን በመስጠት ልጆቹ እንዲበቁ ማድረግ ነገር ነው ማለት ነው። መሸጥ እንዲችሉ ኔትወርክ ማድረግ እንዲችሉ እርስ በርስ አክሮስ ዘ ካንትሪ ማለት ነው። ሶ ፕላትፎርሞችም አሉን እርስ በርስ የሚገበያዩበት ማለት ነው። ሶ ያንን ሰርቶ ቶፕ ዊነር የሆኑ በየሪጅኑ ቶፕ 3 ዊነሮችን አዲስ አበባ ውስጥ በማምጣት የተለያዩ ኢንቨስተሮችን ደግሞ እነዚህ ልጆች እንዲገዟቸው አብሮ ኮላቦሬት እንዲያደርጉ መርጅ እንዲያደርጉና አብረው እንዲሰሩ የማድረግ ስራዎች ነው የምንሰራው ማለት ነው። በሮቦት እግር ኳስ ነው የጀመርነው። ከአፍሪካም ናይጄሪያና ኬንያ አምናም መጥተው ነበር ኢትዮጵያ። እነዚህ ዩኒቨርሲቲዎች ዩኒቨርሲቲ ኦፍ ሌጎስ እና ቴክኒካል ዩኒቨርሲቲ ኦፍ ኬንያ ታለንት ፑል ሼር የመደራረግ ነገር ኬንያ ያሉ ተማሪዎች ኢትዮጵያ ካሉ ተማሪዎች ጋር አምናም ናይጄሪያ ካሉ አይኮ በዚህ በመኖሩ ብቻ ብዙ ሰዎች ኢንስፓየርድ ሆነዋል። በጣም ብዙ ሰዎች የራሳቸውን ካምፓኒ የፈጠሩ ኢትዮጵያ ውስጥ ብዙ ሰዎች አሉ። ስለዚህ ያ አንደኛው ኢምፓክት ፈጥረናል ብለን እናስቀምጣለን። በአጠቃላይ አርቲፊሻል ኢንተለጀንስ በየዩኒቨርሲቲው እንዲወራ ሴሚናሮች፣ ወርክሾፖች ሰጥተናል። ኢንክሉዲንግ አዲስ አበባ ዩኒቨርሲቲ በአርቲፊሻል ኢንተለጀንስ ማስተርስ ፕሮግራም እንዲጀምር የኛ ከፍተኛ የሆነ ጥረት አድርገናል። አውትሶርሲንግ ካምፓኒ ነው። ያ ማለት ኤክስፖርት እናደርጋለን፣ ለሀገራችን ፎሬን ካረንሲ እናመጣለን ማለት ነው። ብዙ ሰዎች ሶፍትዌር መሸጥ ይቻላል፣ ሶፍትዌርን ኢትዮጵያ ውስጥ ሪሊ ሰርተን ካፒታል መፍጠር እንችላለን፣ ገበያ ማምጣት እንችላለን ብለው እንዲያምኑ ኢንስፓየር እንዲሆኑ አድርገናል ብለን እናስባለን። ሶፊያን በማየት የሚቀጥለው ጀነሬሽን ቴክኖሎጂ ለማንበብ፣ ለመማር፣ ለመረዳት ብዙ ፍላጎት እናሳይ ማለት ነው። ከፍተኛ የሆነ ቴክኖሎጂ ላይ ለመስራት የሚፈልጉ ብዙ ወጣቶች ፈርተዋል። አሁን አሜን ፕሮብለም እነዛ ወጣቶች ወስደን እንዴት አድርገን ነው እናበቃቸው? እኛ ብቻችንን የምንሰራው ጉዳይ አይደለም። አቶል አንችለውም ሲጀምር ማለት ከፍተኛ ኢንቨስትመንት የሚጠይቅና ከፍተኛ ስራ ራሱን የቻለ ትልቅ ፕሮጀክት ነው። ነገር ግን እነዚህ ስራዎች ላይ ከመንግስትም ሳይድ ከግለሰቦችም ኢንቨስት ቢደረግ ሪሊ ለሀገራችን ከፍተኛ ኢምፓክት መፍጠር ይቻላል። አንድ ሶፍትዌር ለምሳሌ ስናፕቻት ብናየው $24.6 billion IPO ላይ ተሸጠ። አንድ የሞባይል አፕሊኬሽን ማለት ያ ማለት ኢትዮጵያ ውስጥ ከፍተኛ የሆነ ሬቨኒው እንደዛ አይነት ገቢን በአመት አስገብቷል። መንግስትም ደግሞ ለፕሮፓጋንዳ ሲሆን ብዙ ነገር አለ፣ የፖለቲካ ቁርጠኝነት፣ ኮሚትመንት ወዘተ። ነገር ግን አክቹዋሊ ስራ ላይ ገብተው ገንዘብ መድበው ፈንድ አድርገው መንቀሳቀስ ላይ አብዛኞቹ የመንግስት አካላት ከወረቀት የዘለለ እንትን የላቸውም። ትንሽ ንግግር የሚያደርጉ ትናንሽ አሻንጉሊቶች እስከ 2020 ወደ ገበያ ይዘን እንመጣለን ብለን እናስባለን። ሎካል ቋንቋዎች እንዲጠቀሙ ነው የምናረጋቸው፣ አማርኛ፣ ኦሮምኛ፣ የመሳሰሉት ትግረኛ። ኢንቨስተር የማፈላለግ አክሰለሬት የማድረግ ልጆቹን ቴክኒካል ትሬኒንግ የመስጠት የሮቦት ሶከር ኮሚሽንን በስፋት እንሰራለን። ሶፊያ ባስ በሀገር ውስጥ እየዞረ ወደ ኤርትራ ይጓዛል። በሀገር ውስጥ እየተጓዘ ሮቦት 21ኛ ክፍለ ዘመን ዘ ካሚንግ ኤራ ይሄ ነው የሚለውን ለልጆች የንቃተ ህሊና ትሬኒንጎች ለመቶ ሰዓት ሰጣለን።
በየአመቱ መስተካከሉት ውድድር አለና ውድድሩን መሽመሽ ነው መስተካከሉት የሚመጡ የፈጠራ ስራዎችስ እንደው መነሻችን ምንድነው የሚሉ የተለየ ምክንያት እንደነሱ ካነሱት የሚጠቅሱት አለ? ከ2002 አመተ ምህረት ጀምሮ ነው ያው ሲጀምር በአጥቃላይ ትምህርት ተማሪዎችና መምህራን በቴክኒክና ሙያ ሰልጣኝና ሰልጣኞች ላይ የተጀመረ ነውና ዋና ሐሳቡ ምንድነው? የተማሪዎች የመምህራን ያላቸው ለቴክኖሎጂ ያላቸው ዝንባሌ እንዲዳብር የፈጠራ ክህሎታቸው እንዲዳብር ይሄንን ተነሳሽነታቸው እንዲጨምር ለማድረግ ነው። ከዛ መነሻ ተደርጎ አሁን ከ2004 ጀምሮ ደግሞ የግለሰብ የፈጠራ ስራዎች የምርምር ስራዎች ባንድ ላይ ወደ ሽልማቱ ስርዓት እንዲገቡ ተደርጎ ከ2004 ጀምሮ የፈጠራና የምርምር ስራዎችን በሽልማቱ ተካተዋል። መስፈርቶቹስ ምንድናቸው? እንደው ለውድድር የሚበቁበት መስፈርት ወይም ደግሞ ለሽልማት ለወርቅ ወይም ለብር ሽልማቶች የሚበቁበት አዋጭነታቸው፣ ፈጠራውን በቀላሉ ማስፋት ይቻላል ወይ? ማንኛውም ሰው በቀላሉ ሰርቶ ሊጠቀም ይችላል ወይ? ገበያ ላይ ደግሞ ያላቸው ተደራሽነት ባጭሩ ወደ ሁሉም አካባቢ ሊደርሱ የሚችሉ ናቸው ወይ? አራት ዘርፎች አሉት። አንደኛው የቴክኖሎጂ እና ኢንጂነሪንግ ፓርት ነው። ሁለተኛው በግብርና ዘርፍ የሚሰማሩ ወይም ደግሞ በግብርና ዘርፍ የተሰሩ በጤናና የሕክምና ዘርፍ ላይ ያለ ነው ተገምግመው ለሽልማት የሚበቁት ማለት ነው። ከ2004 ጀምሮ የነበሩ ተሸላሚዎችን ዝርዝር ተመልክቼ ነበርና ከተለያዩ ክልሎችና ክፍለ ሀገሮች እየመጡ እዚህ የፈጠራ ስራዎች የሚወዳደሩ ልጆች አሉ፣ ያሸነፉም አሉና ብዙዎቹ ደግሞ ያው ፈጠራ ሲባል ከችግር ስለሚነሳ ከአካባቢያቸው ወይ ከተመለከቱት ችግር በዘርፉ ስለሚነሳ ችግር ፈቺ ናቸው። እስካሁን እንደው ባሉት የፈጠራ ስራዎች ወደ ተግባር የተቀየሩ አሉ? የዳሰሳ ጥናት እንድናደርግ ለማድረግ ሙከራ አድርገናል። በጎንደርም የገቡ ልጆች አሉ፣ በስፔሲፊክ የምናውቃቸው ማለት ነው። ኢቭን ቦታ ሁሉ እንዲቀበሉ ወይም የመስሪያ ቦታ አጥተው ያንን የመስሪያ ቦታ የከተማው አስተዳደር እንዲሰጣቸው እኛም ስለ የፈጠራ ስራውን ማብራሪያ ሰጠን፣ የድጋፍ ደብዳቤ ሰጠን። እዛ ላይ በስፋት ሊሰሩ የሚችሉበትን ነገር ያመቻቹበት ሁኔታ አለ። አዲስ አበባም እንደዚህ ምንድነው ይባላል ብሪኬት የሚባል ማምረቻ እየሰራች ያለች አንድ ሴት ብቻ ነበረች። እንደው እሷ አሁን 2-3 ጊዜ በኤግዚቢሽንም አቅርበናታል። አሁንም ባልነው የማስታወቂያ እንትን ላይም አውጥተናታል። በዛ አግባብ ወደ ስራ የገባችበት ሁኔታ አለ። ቀደም ዘርዝረህልኝ ነበርና አራት ዘርፎች አሉ፣ ግብርና አለ፣ አይሲቲ አለ፣ በኢንጂነሪንግና ቴክኖሎጂም አለ ብለኛልና አሁን የእናንተ ሚኒስቴር መስሪያ ቤት በተለይም የፈጠራ ስራዎችን አስመልክቶ ሚናችሁ ምንድነው የሚሆነው? ፈጠራ ስራዎችን ሊወስድ ሊጠቀም የሚችለውን ግለሰብ ጋር ግንኙነት እንዲፈጥሩ እንደ አገናኝ መሆን ነው አንዱ እሱ ነው። ሁለተኛው የፕሮሞሽን ስራ ወይም ደግሞ የማስተዋወቅ ስራ መስራት ነው። ከሸለማቸዋቸው ከተወዳደሩት ሰዎች የፈጠራ ባለቤቶች ብዛትና ስራቸው አንጻር በቂ ነው ትላላችሁ? እስካሁን የተሰራው ነገር በቂ ነው የሚል እምነት የለንም። ፈጠራ ሰዎች የተባሉት ወደ 29 ናቸው እስካሁን በተሸለሙት። ከ29 ውስጥ ወደ ስራ የገቡ ብንል ምንላቸው አሉ፣ ወደ 4 የሚሆኑ የፈጠራ ስራዎች ስናነሳ ከሆነ ችግር ወይ ነው የሚነሱት ብለናልና የሆነ ችግርም ምንጭ አድርገው ከተነሱ ያው ጥቅም መኖራቸው አጠያያቂ አይደለም። ነገር ግን እናንተ የሰራችሁት ስራ ምንድነው የሚሰጠው ጥቅም? አሁን እናንተ የውሃ ፓምፕን የሰራችሁትና ምንድነው እሱ የሚሰጠው ጥቅም? ቤት አንዳንድ ጊዜ ሰዎች ወንዝ ወርደው ነው በባሊ ውሃ የሚቀዱት፣ ግን እዛም ወረድ ላይ ተጠበቀባቸው ይችላል። ሆነሽ ጫፍ ላይ ሆነው ልክኛ ጊዜያቸውንም ይቆጥባል፣ ጉልበታቸውንም ይቆጥባል። ከቧንቧ በቱቦ ወደ ሌላ ቦታ ወይ ውሃ እንደምናጠጣው ማለት ነው። ያም ቴክኖሎጂ ውሃውን ይስብላቸዋል። ስቦላቸው ከፈለጉ በሚፈልጉት ማጠራቀሚያ አጠራቅመው ወደ ቤታቸው መውሰድ ይችላሉ። እርሻቸውንም ማጠጣት ይችላሉ። አሁን ደግሞ ድሪፕ ኢሪጌሽን የጠብታ መስኖ አንድ ላይ ከዚህ ጋር ኢንተግሬት አድርጎ መስራት ይችላል። ካለው ከኛ ማህበረሰብ አብዛኛውም አርሶ አደር ስለሆነ እነዚህ ምርትና ምርታማነት የማሳደግ ነገር ላይ ከፍተኛ አስተዋጽኦ አለው ማለት ነው። አዎ፣ ከፍተኛ አስተዋጽኦ አለው። ያው ቴክኖሎጂ ወራጅ ውሃ ላይ ብቻ መስራቱ አንድ ሊሚቴሽን ነው። ምናልባት ሁሉም ቦታ ተግባራዊ ላይሆን ይችላል፣ ግን በተለይ በጣም ከፍተኛ ሞገድ ያለው ወራጅ ውሃ ያለባቸው አካባቢዎች በጣም ለነሱ ይጠቅማል። አንደኛው ኢንቫይሮንመንትን አይበክልም በኤሌክትሪክ ስለሚጠቀም
ሁለተኛ ኃይል ይቆጥባል። አራት አመት ውስጥ የተደረገ ጥናት አይቻለሁ። ወደ 500 ሺህ አካባቢ የሚሆን ይሄን ኖርማሉ ዘለመዳዊ ምጣድ አለ። ይሄ ምጣድ 3 ኪሎዋት አካባቢ ነው ብየሻለሁ። 500 ሺህን በታባዡና እኛ በሁለት ጥፍ እንኳን ብንቀንስለት 1000 ሜጋዋት መቀነስ ይቻላል ማለት ነው። ይሄን ፕሮጀክት ተደግፎ ቢሰራ 1000 ሜጋዋት ማለት ኦልሞስት 1000 ሜጋዋት እስካሁን የሚያመነጭ ጣቢያ የለንም ኢትዮጵያ ውስጥ። መንግስት ይሄንን ያገኛል ማለት ነው። ሰዎች ከሚጠቀሙት ሲቀንስ ያንን ለሌላ አገልግሎት የሚያውል ሌሎች ኢንዱስትሪዎችን ሊመግብ የሚችል የኃይል ማመንጫ እንደው ገንብተን እንደማቅረብ ያህል ነው የሚሆነው ማለት ነው። ኃይሉን ከመቆጠብ አንጻር ማለት ነው። ሰላም ቤተሰቦችና ትምህርት ቤቶች ጋር ያለውን ጋፕ ይሞላል። ምንም ሲስተም ለሌላቸው ሰዎች በቀላሉ መግባባት የሚችሉበት ስለሆነ ያላቸውን ኮምፒውተሮች በመጠቀም የያዙትን እጃቸው ላይ ያለውን ስልክ በመጠቀም ይሄንን ሰርቪስ እንሰጣለን። ያንዳንዱ መምህር የራሱን ጥይት ነው የሚያስገባው። እኛ ሰብስበን ሮስተር እናዘጋጅላቸዋለን። እኛ ሰብስበን ሰርቲፊኬት እናዘጋጃለን። ከታይም አንጻር የተሻለ ነገር ማድረግ እንችላለን ለትምህርት ቤቶቹ። መምህራንም ሆነ አስተዳደር አካላት የትምህርት ጥራት ላይ ብቻ ትኩረት ያደርጋሉ። ስለዚህ የኛ ትምህርት ፕሮሰስ አንድ ስቴፕ ከፋለ ስንል ደገፍናቸው ማለት እንጂ ቀየርን ማለት አይደለም። ኮኔክሽን ቢጠፋ ራሱ ኮምፒውተሩ እንደ ሰርቨር ዳታ ማስቀመጥ ይጀምራል። ልክ ኮኔክሽን ሲመጣ ያለውን ዳታ እንዳለ ሰብስቦ ወደ የሚመለከተው አካል ያደርሳል። ሁሌም እንግዲህ የተለያዩ ፈጠራ ስራዎች ይሰራሉ። ፈጠራ ስራዎችን ወይም ወጣቶች ፈጠራን መፍጠር ችግር የለባቸውም ይባላልና ጥያቄ የሚሆነው የፈጠራ ስራው በምን ያህል ጊዜ ወደ ተግባር ይለወጣል? የፈጠራ ስራው በምን ያህል ጊዜ የተሻለ ይሆናል? የፈጠራ ስራው በምን ያህል ጊዜ ለህብረተሰብ ቅርብ ይሆናል የሚለው ነውና እናንተ እንግዲህ ቤት ካንቺ ልጀምርና ከሁለት አመት በፊት መጥቼ ነበር እናንተ ጋርና የእናንተንም ስራ ይቻለው በዚህም አቅርቤያችሁ ነበር ፕሮግራም ላይና ምንድነው ያደረጋችሁት የፈጠራ ስራችሁ ወደ ተግባር ለመቀየር የሄዳችሁበት መንገድ ምንድነው? ያጋጠማችሁ ቻሌንጅ ምንድነው ትያለሽ? የሚመለከታቸውን አካላት ለማነጋገር ሞክረናል። ግን ያው ሲስተም ስለሌለ አሁን የሆነ የፈጠራን ስራ ተቀብሎ ወደ ማርኬት የሚያደርስ የገበያ ትስስርን የሚፈጥር ምንም አካል ስለሌለ ለኛ ትንሽ እሱ አስቸግሮናል። ያ ሁሉም የመንግስት ተቋም እንደ ተቋም ስራውን ያደንቃል ይቀበላል፣ ግን ከዛ ባለፈ አቅሙም ስለሌለ ወይም ደግሞ ማንዴቱም ስለሌለ ብዙ መጓዝ አልተቻለም። እና እንደ አንድ ቻሌንጅ የምጠቅሰው በመሃል ሆኖ ፈላጊውንና ሰጪውን የሚያገናኝ ሲስተም የለም። የሰዎችን መቀያየር በተቋም ውስጥ አንድ ቻሌንጅ ነበር። እናንተ ምን ያክል ሞክራችኋል? በራሳችሁ መንገድ ማንኛውም ሊጠቀመው የሚችለው አካል መድረስ የሚችልበትን መንገድ እንዲጠቁሙን የሚመለከታቸው አጋር ጋር ሄደናል። ያው እነሱም ፖዚቲቭሊ የተቀበሉ፣ ግን ከፖዚቲቭሊ ከመቀበል ያለፈ ነገር ሊኬድ አልቻለም። እኛም አንድ ሁለት የተወሰኑ አካላትን አናግረን ነው ዲስከሬጅድ ሆነን የተመለስ ነው። ሌሎች ሀገራት ስናይ እንደዚህ አንዳንድ ሰዎች የቴክኖሎጂ ሀሳብ ብቻ ሲኖራቸው ቴክኖሎጂ ኢንኩቤተር ሲስተም ውስጥ ነው የሚገቡት። እና እነኛ ሰዎች ምን ይደረጋሉ? በቢዝነስ ይደገፋሉ። እንዴት ቴክኖሎጂያቸውን ለሌሎች እንዲደርስ ማድረግ እንዳለባቸው፣ ቴክኒካሊም ደግሞ ቴክኖሎጂው እንዴት ከተሰራው የበለጠ እንዴት ውጤት ማምጣት አለበት የሚለውንም አይዲያ የሚደግፉ ሰዎች ይኖራሉ። እና ከዛ አንጻር እንደዚህ አይነት ድጋፎች ያው በአጠቃላይ በእኛ ተቋም ብቻ ሳይሆን በአጠቃላይ በሀገሪቷም እንደዚህ አይነት ችግሮች አሉት። ከዚህ በፊት ካሉት ሚኒስቴር መስሪያ ቤቶችም ብናይ የፈጠራ ስራዎች የሚመለከተው የእናንተ መስሪያ ቤት ይመስለኛል፣ የሳይንስና ቴክኖሎጂ። አሁን እንደውም ኢኖቬሽንና ቴክኖሎጂ ሚኒስቴር ሆኗል እና በቅርብም ወደ እናንተ ነው ሁሉም የመጣው እና በተለይ ሁሉም መስሪያ ቤቶች ካለው የወጣት ቁጥር አንጻር ወጣቶች ላይ መደገፍ፣ ስራቸውን ማበረታታት ላይ ብዙ መሰራት አለበት እና ሲስተሙን መገንባት የነበረበት የእናንተ መስሪያ ቤት ይሆን ወይስ እንዴት ነው? እዚህ ጋር ሲስተሙ እንዴት ነበር መፈጠር የነበረበት? አንድን መስሪያ ቤት የሚወስነው ነገር አለ ለአሰራሩ። ለምሳሌ የሚሰጠው ተግባርና ኃላፊነት አንዱ ነው። እስካሁን በነበረው አሰራር የሳይንስና ቴክኖሎጂ ሚኒስቴር የተሰጠው ተግባርና ኃላፊነት አለ። ከዛ አኳያ የፈጠራ ስራዎችን መደገፍ ወይም ደግሞ ማስተባበር ምናምን የሚል ነው። ኖርማሊ ገብቶ ስራውን መስራት የሚለው ላይ ትንሽ እጥረት ነበረው። አሁን ቤቲ ያነሳችው የኢንኩቤሽን ማዕከል አለመኖር አንዱ ለሲስተሙ መበላሸት አንድ እንትን ነው። ይህን ሳይንስና ቴክኖሎጂ ሚኒስቴር
አሁን ከተሰጠው ስም በፊት ነው ባለፈው በ2010 በጀት አመት ጀምሮ ይሄን ያደረጀ ነው ያለው። ከዚህ በፊትም በሶላር የምትሰራ መኪና ሰርተው ነበርና ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጣታቸው በፊትም መኪናው ሲያሽከረክሩ ታይተው ነበርና ለእናንተም በጣም ቅርብ ናቸው እነሱና ከ2010 ዓመተ ምህረት በፊት ያልተሰራበት የሲስተሙ ምክንያት ይኖር ይሆን ወይስ ሚናው እናንተ አልነበረም? ሞስት ፕሮባብሊ ወደ ሳይንስ እና ቴክኖሎጂ ሚኒስቴር ይመጣል። እስካሁን ባለው አሰራሩ ግን ያ ግንዛቤው አልተወሰደም። አሁን ግን ከ2010 ጀምሮ ቀድም ያልሽውን የነሱ በነሱ ተቋም የተሰራች ባጃጅ መስል መኪና ማለች እሱ አሁን ሳይንስ እና ቴክኖሎጂ ሚኒስቴር ድጋፍ አድርጎ እየተሰራ የነበረች ናት። በሁለተኛው ፓርት ማለት ነው የሽልማት ሳይሆን የቴክኖሎጂ የምርምር ድጋፍ በሚባለው ዘርፍ ማለት ነው። ነገር ግን ይሄንን ወደ ተግባር መግባት አለብኝ እኔ ማቋቋም አለብኝ ሲስተሙ መፍጠር አለብኝ የሚል አቋም ይዟል። ይሄንን መሰረት አድርጎ እዚህ በአካባቢያችን ላይ አንድ እንትን ተከራይቶ ያን ያደረጀ ነው ያለው። የቴክኖሎጂ ኮመርሻላይዜሽን መመሪያ መውጣት አለበት፣ ህግ መውጣት አለበት። በዛ አግባብ ረቆ የቴክኖሎጂ የፈጠራ ስራ ድጋፍ ጭምር ማለት ነው በአንድ መመሪያ ሆኖ ጸድቀው ወደ ስራ እንዲገቡ ፕሮፖዛሉ አልቆ ወደ ማጽደቅ ነው እንግዲህ ወደ ሚኒስትር ወደ ክብሩ ሚኒስትራችን አስገብተናል። ምናልባት ከ2010 አመተ ምህረት በፊት ያልሆነበት የአሰራር ክፍተት ስለነበር ነው ወይስ የሚመለከተው አካል ስላልታወቀ ነው? እኔ የምወስደው ግን ምናልባት ክፍተት አለ በሚለው በወስደው ነው። ምክንያቱም እስካልተጻፈ ድረስ አልሰራም የሚል ነገር አይኖርም። አሁንም ያጽሁፍ ሳይኖር ነው ወደዚህ የተገባው። ስለዚህ የሚወስን አካል ያስፈልጋል ማለት ነው። ኃላፊነት የሚወስድ አካል ያስፈልጋል። ወደ እናንተ ልመለስ። ወደ ፈጠራ ስራ ባለቤቶቹ እና ሰለሞን በቅርቡ አይኮግላብ ኢትዮጵያ እና አሜሪካ ኤምባሲ ያካሄዱት ኤግዚቢሽን ነገር ነበር እና ዛሬ ተሳትፋችኋል። ከስንት አመት በፊት ነው የፈጠራውን ስራ የሰራችሁት? አሁን ላይ ምን አይነት ሂደት ላይ ናችሁ? እስከ ዴቨሎፕመንቱ አጠቃላይ አንድ አመት ከስድስት ወር ፈጅቶ አሁን የፕሮጀክቱ ስታተስ ኮምፕሊትድ ነው። ከፕሮጀክቱ ቀጣይ የነበረው ስራ ማርኬት ማግኘት ነው። አሁን ሲባል እንደነበረው እኛ ሀገር ላይ በእኛ ሀገር የተሰሩ ስራዎችን የማውጣቱ ነገር የለም። በፕሮዳክታችን እናምናለን፣ ግን ደግሞ እስኪ በኮምፒቲሽን ውስጥ ያሉት ምን አይነት ኮሜንቶች እናገኛለን የሚለውን የማግኘት አላማ ነበረው። አይኮግላብ እና አሜሪካን ኤምባሲ ባዘጋጁት ኮምፒቲሽን ላይ እንደዚሁ ከአዲስ አበባ አሸንፈን ፕላስ ሪጂናል ሌቭል ላይ ደርሰን እዛ ላይም እንደዚሁ በጥሩ ውጤት ጨርሰናል። ግን በአሁኑ ሰዓት እንደዚሁ ራሳችን ትምህርት ቤቶች ላይ በመሄድ በማናገር እንደዚሁ በሚዲያም ሲተላለፍ የሚያዩ ሰዎች እኛን ኮሚኒኬት ለማድረግ እየሞከሩ ከአራት ከአምስት ትምህርት ቤቶች ጋር ኮሚኒኬት ማድረግ ጀምረናል። አላማችን ከብር ያለፈ ነው። ብር ከማግኘት ውጪ በሆነ ኢንቫይሮንመንታችንን እኛ ያደግንበትን ኢንቫይሮንመንት ሁላችንም በምንችለው ነገር ሰፖርት ብናደርግ ሀገር መቀየር ይችላል። ሲስተም ግን ያስፈልገናል። ይሄን እኛን የሚደግፍ ሲስተም፣ ጎበዝ በርታ የሚል ሲስተም፣ ወደ ኋላ የሚወስድ አይደለም። እናንተ ደግሞ ወጭ ሀገር ከመጣችሁ እንደዚህ መሆን የለበትም። በቃ በራሳችን ምርት መምራት መኩራት መጀመር አለብን። እንደው እስካሁን ወደ ተግባር ለመቀየር የሄድክበት ፕሮሰስ አለ? ምንድነው እስኪ ያጋጠመህ ነገር ካለ በዛው። መጀመሪያ ያደረኩት 2007 ላይ ይመስለኛል ሳይንስ እና ቴክኖሎጂ እንደዚህ አይነት ነገር ማስታወቂያ ሰምቼ ነው አፕላይ ያደረኩት። እኔ ከመዝገባው ጀምሮ ችግሮች ያሉ ይመስለኛል እዛ የተቀመጡ ሰዎች ጋር ማለት ነው። እና ያ ሴክተሩን ነው መጀመሪያ በምን ሴክተር ላይ ነው የሚለውን እኔ አላቅም መስሪያ ቤቱ በምን መንገድ እንደሚወስደው በዛ መንገድ። ከዛ ደግሞ ቆይቼ ያወቅኩት ነገር እነዚህ አይነት የፈጠራ ስራ ሲመጣ ለካ ፓተንት ሳይኖረው መወዳደር እንደማይችል ከአመት በኋላ ነው የእኔ ዶክመንት የወደቀበትን ምክንያት ያወቅኩት። እና ፓተንት ሊኖር ይገባል የሚል ነገሮችም አሉበት እና ውስን ነው። ስለዚህ አሁንም ከውጭ የሚመጡ ነገሮች ለመቀነስ አገር ውስጥ ያሉ ፈጣሪዎችን ለማበረታታት በደንብ መቋቋም ኢኖቬሽን የሚለውን ስም ብቻ መያዝ የለበትም። ሳይንስና ቴክኖሎጂ በአግባቡ በቂ የሆነ በጀት ይዞ እነዚህን በውድድርም ቢሆን በአንዳንድ ነገሮች የሚገኙ ፈጣሪዎችን የሚያበረታታ ሲስተም መዘጋጀት አለበት። ያ ካልሆነ ውጤት የለውም። ብዙ ጊዜ ያው ዌልዙ ስለሌለ አይዲያው ብቻ ነው ያለን። ስለዚህ ቢያንስ ምንድነው መደረግ ያለበት? ሌላ ቦታ እንደሚደረገው ሌሎች ሀገሮች ላይ እንደሚደረገው አይዲያውን ይዞ መንግስት ይሄ ለባንኮች ለሚያበድሩት ብድር ራሱ ተያዥ ሆኖ ባንኮች ደግሞ ያንዳንዱ ፕሮጀክት ውጤት ላይ እስከሚደርስ ድረስ ትራንዛክሽኑን ወጪውን የሚከታተል ሰው መድበው ያ ብድር ፋይናንስ ከተደረገ በኋላ ውጤት ላይ እንዲውል እገዛ ማድረግ አለባቸው የሚል ሀሳብ ነው ያለኝ።
ውድድሮች ከመካሄዳቸው በፊት ቀድማችሁ ትናገራላችሁ ወይ ማስታወቂያ ታስነግራላችሁ እንደዚህ እንደዚህ መሆን አለበት ይሄ ፓተንት ማግኘት አለበት በእንደዚህ ዘርፍ መሆን አለበት የሚሉት መረጃዎች ቀድማችሁ በሚዲያ ወይም በተለያዩ እንትን የምታሰራጩበት መንገድ ነበር? በእኛ አሰራር በተለይ በሽልማት መጀመሪያ ማስታወቂያው ሲወጣ ምን ምን ክራይቴሪያዎች መኖር አለባቸው መሟላት አለባቸው የሚለው አብሮ ይገለጻል። ከዛ በኋላ ደግሞ የማንንም ስራ ማንንም ሰው አይ ኢቨንት ውድድሩ አልቆ አሸናፊዎች እስከሚገለጽበት ድረስ ለምሳሌ በግለሰብና በተቋም የሚቀርቡ ስራዎች አሉ። በግለሰብ የሚቀርብ ከሆነ የፈጠራ ስራ ባለቤቱ ዩቲሊቲ ሞዴል ማቅረብ አለበት አንዱ መስፈርት ነው የሚገለጽ ነው ማስታወቂያ ላይ። በተቋም የሚቀርብ ከሆነ ተቋሙ የሰውየው ስራ ስለመሆኑ እና በተቋሙ ውስጥ የሰራው ስለመሆኑ ማረጋገጫ ማምጣት አለበት። እነዚህ ነገሮች ካልተሟሉ አይሆንም ውድድሩ ላይም አይቀርብም። የፈጠራ ስራዎች በየጊዜው የሚሻሻሉ ናቸው። ሰርቶ ማሳያዎችም ሊሰሩ ይችላሉ፣ ተግባር ሊቀየሩ ይችላሉ። ወደ ሌላ የፈጠራ ሐሳብም አልፎ ወደ መሄድ ደረጃ ሊደርስ ይችላልና እንደው እናንተ በዚህ በቀጣይ ምንድነው ያሰባችሁት በዚህ በፈጠራ ስራው ዘርፍ ላይ? ራሳችንን ከስራው ጋር ለማስተዋወቅ ነበር አንድ ሰርተን ነበር። ከዛ ግን ሁለተኛ ላይ የተሻለን ይሰራ ነው እሱ አሁን በኮንፊደንስ ማንንም ሰው ተጠቅሞት ውጤት ማግኘት የሚችልበት ስራን ይሰራ ነው። ስለዚህ አሁንኛ ካለፈውም ልምድ ወስደናል። ከዚህ በኋላ መጀመሪያ ይሄንን ቴክኖሎጂ በደንብ ፕሮሞት አድርጎ ወደ ሰው መጠቀም የሚችልበት ደረጃ ላይ ማድረስ ነው ሐሳባችን። ከዛ ባለፈ ግን ያው ሌሎች ስራዎችን ከዚህ ጋር ባያያዝም ሌሎች ሰርቶ ማሳያዎችን እንደ አንድ ተቋም የመስራት እቅድ አለ። ሰላም የቀጣይ እቅድ ምን ይመስላል? አጠቃላይ የቲማችሁ የተለያዩ ሶሻል ችግሮች ላይ ነው ወይም የማህበራዊ ችግሮች ላይ ነው? አንደኛው ማህበረሰብ ያው ትምህርት ቤት ነው ትልቁ ማህበረሰባችን። ከዛ ሲወጣ ግብርና አለ። ከግብርናም ስናልፍ ደግሞ የጤናው ማህበረሰብ አለ። ምናልባት የተሞከሩ ነገሮች አሉ፣ ግን በእርግጠኝነት በልዩነት መውጣት የሚችሉ ግብርና ላይና በቅርቡ ጤና ላይ አዳዲስ ውጤቶችን ይዘን መጣለን። ያው እኛ ኤግዚስት እንድናረግ መጀመሪያ መስራት አለብን። እንደ ካምፓኒ ስትሮንግ ሆነን መቆየት ስለሚጠበቅብን አሁን ይሄኛውን ወደ እስከ ጥግ የማድረስ ስራ ነው እየሰራን ያለነው። እዚሁ ላይ ግን የምንጨምራቸው ነገሮች ምንድናቸው? ተማሪዎች ለምሳሌ ምክንያታዊ ሆነው ከቀሩ የለቱ ትምህርት የሚላክላቸውን ነገር መፍጠር ነው። ዮናስ እንግዲህ በቅርቡም ኢቲቪ ላይ በሚተላለፈው የንግድ ስራ ተሰጥኦ ውድድር ላይ አለህ ተወዳዳሪ ምለህና ምርጥ 40ዎቹም ውስጥ ገብተሃልና የቀጣይ እቅድህ ምንድነው? እንደው ፈጠራው ወደ ተግባር ለመቀየር ይችላል ወደ ሌላ ዘርፍ መሸጋገር ሊሆን ይችላልና ምንድነው ሐሳብህ? በግሌ 62000 ብር አውጥቼ ነው መሞከር የቻልኩት። ይሄን ሳረግ ብዙ ቻሌንጆች ነበሩ። ከፋሚሊ ላይ የቆጠብኩ ያረኳቸው ነገሮች ናቸውና ይሄን ሞክሬ እዚህ ደረጃ ደርሻለሁና እኔ አሁን በጣም ማመሰግነው ኢቲቪ ነው። እነዚህ ቅድም የጠቀስኳቸው ሴክተር መስሪያ ቤቶች እነዚህ ፕሮጀክቶች መደገፍ ዋና አላማ አድርገው ሊነሱ ሲገባ ኢቲቪ ስፖንሰር ያፈላለገ ማስተዋወቂያ እየሰራ እነዚህን ስራ ፈጣሪዎች አምጥቶ አወዳድሮ ሸልሞ ማህበረሰቡን የሚጠቅም ነገር እንዲወጣ ትልቅ ስራ እየሰራ ነው ያለው። በዚያ አጋጣሚ እኔ የኢቲቪ ስራ ፈጣሪ ውድድር አዘጋጆችን በጣም አመሰግናለሁ። አሁንም እነዚህ 40 መጨረሻ ፋይናሊስት የደረሱ 40 ተወዳዳሪዎች ትልቅ አይዲያ ያላቸውና እነዚህን አይዲያዎች አሁንም እነዚህ መለከታቸው መስሪያ ቤቶች አይተው ድጋፍ የሚሰጡበት ሁኔታ እንዲኖርና ፕሮጀክቶቹ ኡንም የሆኑበት ነገር እንዲፈጠር እላለሁ። ስለዚህ በአሁን ደረጃ ያለው ፕሮጀክት በዚህ ደረጃ ነው። ምናልባት እሸለማለሁ ያስባለሁ ከሽልማቱ በማገኘው ገንዘብ ውጤቱን በትክክለኛ ሱቅ ውስጥ ነግጄ ምርቱን አሳይቼ አስተዋውቄ ከዛ በኋላ የሚደግፉኝ መስሪያ ቤቶች ካሉ እንድናወጣ አረጋለሁ። ካልሆነም ግን በግሌ እስከ መጨረሻው ድረስ ለማድረስ እየሰራሁ ነው ያለሁት። እናንተ መስሪያ ቤት እንግዲህ አሁን ኢኖቬሽንና ቴክኖሎጂ ሚኒስቴር ሆኗልና አሁን ላይ እየሰራችኋቸው ያላችሁ ስራዎች ምንድነው? ወደፊትስ በፈጠራው ዘርፍ ላይ ያሰባችሁትን ነገር አንሳልኝና ውይይታችንን እናጠቃል። ዋናው አላማው እውቅና መስጠት ነው። እውቅና መስጠት ስለሆነ ይሄኛው ትንሽ እንት ሊያደርግ ይችላል። ፋይናንሻሊ ግን እስካሁን ድረስ የፈጠራ ስራ ድጋፍ የሚባል ነገር እስካሁን ድረስ የለም። በሳይንስና ቴክኖሎጂ እየተደገፈ ያለ የፈጠራ ስራ የለም።
ምርምር ካልሆነ በስተቀር ፈጠራ ላይ ስንመጣ ከቴክኖሎጂ ኮመርሻላይዜሽን ጋር በተያያዘ የፈጠራ ስራዎች ድጋፍ እሚልም አንድ ሁለተኛ መመሪያ አብሮ እንዲወጣ ያስገባንበት አለ። እዛ ላይ ሚኒመም የሆነው 500 ሺህ ብር ነው ለአንድ የፈጠራ ስራ። ምክንያቱም ቀድም ካልሰራን የምትሰሩት ነው ማለት ነው። አዎ፣ ሳይንስና ቴክኖሎጂ ሚኒስቴር ተግባራዊ የሆነ ስራ መስራት አለበት ከሚለው አኳያ የፈጠራ ስራዎችን አንደኛ ፋይናንስ ድጋፍ ማድረግ ነው። እሱ በበጀትም ይዘናል። ከዚህ 2011 ጀምሮ ይካሄዳል ብለን ነው ያቀድነው። ሁለተኛው የቴክኖሎጂ ኢንኩቤሽን ማዕከል ምንለው አሁን እሱም በዚህ አመት ስራ ይጀምራል። ስለዚህ የፈጠራ ስራ ያላቸው ግለሰቦች እዛ ቴክኖሎጂ ኢንኩቤሽን ማዕከል ገብተው ስራቸው ተግባራዊ መደረግ አለበት። ባለፈው የጀመርነውም አለ አሁን ዲዛይን ኢን ኢትዮጵያ የሚባለው እዛውን በጣም ብዙ ከመቶ በላይ ስራዎች ቀርበው ነበር። ከዛ ውስጥ አምስት ናቸው የተሸለሙት። እነሱን ስራዎች አገራችን ውስጥ አምርተን ወደ ገበያ ከምናስገባ ባጭሩ ተመርተው ሊገቡ የሚችሉበት ሁኔታ እንዲመቻች እየተሰራ ነው ያለውና ውጪ ተመርተው ግን ዲዛይን ውጪ ተመርተው በእኛ ስም ተመርተው መጥተው ወደ ሌሎች ገበያዎች እንዲገቡ የማድረግ ስራ እንዲሰራ እየተደረገ ነው። ኢኖቬተርስና ኢንቨስተሮችን የማገናኘት ስራ አንዱ አሁን በቅርብ ከአንድ ተቋም ጋር የመግባቢያ ስምምነት ተፈርሟል። ቴክኖሎጂዎች ይመረታሉ። የሚመረቱ ቴክኖሎጂዎችን ወስዶ ገበያ ውስጥ እንዲገቡ የማድረግ ስራ ከዚህ ከኢንቨስተሮች ጋር በጋራ የሚሰራበት ሁኔታ እንዲፈጠር እሱ አንድ እንትን ነው። ሌላ ያሰብነው ምንድነው ሽልማትን በተመለከተ ብቻ እስካሁን የተሸለሙ የፈጠራ ስራዎችን ካታሎግ አዘጋጅተን ለኢንቨስትመንት ኮሚሽን መስጠት አለብን የሚል እንትን ስለያዝን በዛ አግባብ ወደ ገበያ ሊገቡ የሚችሉበትን መንገድ ይፈጠራል የሚል እምነት አለኝና እነዚህ በዚህ በአዲሱ እኔ እንደውም አሁን ኢኖቬሽን እና ቴክኖሎጂ ተብሎ መቋቋሙ የበለጠ ስራው እንደውም ትኩረት እንዲሰጥ ያደርጋል የሚል እምነት ነው ያለኝ። ከዛ አኳያ እነዚህን ስራዎች እንሰራለን ብለን በቅዳችን የያዝናቸው ናቸው ማለት ነው። ወደፊት ስራዎች ያቀዳቸዋቸው ነገሮች በተለይ ለአዳዲስም ስራ ፈጣሪዎች ብዙ ተስፋ የሚሰጡ ናቸው እና ጥሩ ሀሳቦች ናቸው። እንግዲህ እዚህ ድረስ መጥታችሁ ያላችሁን ሀሳብ የሰራችሁትን ስራ ልምዳችሁን ስላካፈላችሁን በጣም እናመሰግናለን። ተመልካቾቻችን የፈጠራ ስራዎችን አስመልክቶ የተለያዩ ሀሳቦችን እያነሳን ቆይታ አደረግን። ፕሮግራሙን በመምራት ሀያት ፈንታው አብሬያችሁ ቆይቻለሁ። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ሰላም።